ሳይራይ ደለ አንድ ወር የሚቆይ በጉራና ላይ ለሚኖሩ ሰዎች የምሳ ምገባ አዘጋጅቻለሁ አለም። ሳይራይ ያዘጋጀው ምሳ በየቀኑ 100 ሰው መመገብ የሚያስችል ነው። የዛይራይድ ባለቤትና መስራች አቶ ሀብታሙ ታደሰ ለአርቲስት እንደገለጹ ዛይራይድ ያዘጋጀው የምሳ ፕሮግራም በከተማችን በኮሮና ቫይረስ ምክንያት እንቅስቃሴ እየቀነሰ በመምጣቱ በጉራና ላይ የሚኖሩ ሰዎች ላይ የሚደርሰውን ጫና ለማገዝ ነው ብለዋል። ጉራና ላይ ያሉ ልጆች ደግሞ እና የተለያየ ስራ ላይ ያሉ ወጣቶች ገንዘብ ማግኘት አልቻሉም። በዚህም ምክንያት በረሃብ እየተጠና በረሃብ እና በጥማት እየተጎዱ ስለሆነ ለሚቀጥሉት አንድ ወራቶች የምሳ መብላት ፕሮግራም ለ100 ጉዳና ተዳዳሪዎች ዛሬ የምንጀምርበት ቀን ነው። ያገናኘ እንግዲህ እንደምታዩት ጉዳና ላይ ያሉ ወጣቶች እዚህ ጋር ተሰልፈዋል። ስለዚህ ካሁን ሰዓት ጀምሮ ምሳ የማብላት ፕሮግራም እናካሄዳለን። ይህ እንግዲህ ለሚቀጥሉት 30 ቀኖች የሚቀጥል ይሆናል ማለት ነው። ዛይራይድ ከዚህ ቀደምም የኮሮና ቫይረስ ለመከላከል በሚደረገው ጥረት እገዛ እያደረገ እንደነበር ያስታወሱት አቶ ሀብታሙ ቤት ውስጥ የተቀመጡ በችግር ላይ ያሉ ሰዎችንም የምናግዝበት አዲስ አሰራር ዘርግተናል ብለዋል። ቤት ለቤት እየሄድን ካለን እየቀነስን ለጎረቤቶቻችን እና ኒድ ላይ ላሉ ወይም ደግሞ አቅሙ ለሌላቸው ህብረተሰቡ ክፍል የምንሰጥበት አንድ ፕሮግራም አለ። ለዛም እንግዲህ መኮረኒ፣ የታሸጉ ምግቦች፣ ዘይቶችን እየሰበሰብን ያለ ነው። እሱንም እንግዲህ ለአዲስ አበባ መስተዳደር እንለግስና በእነሱ በኩል ለህብረተሰባችን ተደራሽ ይሆናል። እስከዛ ድረስ ደግሞ በአካባቢያችን ላሉት የጎዳና ተዳዳሪዎች ደግሞ ምሳ የማብላት በአቅማችን የ100 ሰዎችን ለሚቀጥሉት 30 ቀኖች የምናበላበት ፕሮግራም ይኖራል። ሌላው ደግሞ ከአርቲስት ቴሌቪዥን ጋር በመተባበር እንደዚሁ ቤት ለቤት ድረስ የተለያዩ አስቤዛዎችን የማድረስና ስጦታ በነፃ የማድረስ ደግሞ ፕሮግራም ሶስተኛው ፕሮግራማችን ይሆናል። የኮሮና ቫይረስ ወረርሽኝ ጉዳት ካደረሰበት ዘርፍ አንዱ የትራንስፖርት ዘርፍ መሆኑን የገለጹት አቶ ሀብታሙ፣ ሆኖም ዛይራይድ ችግሩን በጋራ በመረባረብ ለመፍታት ቅድሚያ እንደሚሰጥ ገልጸዋል።